The target vocabulary for this video is announcement. Announcement ማለት በአማርኛ መግለጫ ወይም ማስታወቂያ ማለት ነው። መግለጫ ወይም ደግሞ ማስታወቂያ ማለት ነው። Okay, so let's look at one example. Example. I have an exciting announcement. I have an exciting. I have an exciting announcement. Okay, so በዚህ አረፍተ ነገር ውስጥ ያሉ ቃላትን ደግሞ ለማጥናት እንሞክር። Okay, ይህ የቮካብለሪ ቪዲዮ ስለሆነ አዳዲስ ቃላቶችን ለማወቅ አዳዲስ ቃላቶችን ለማጥናት እንዲጠቅማችሁ በማሰብ ነው ቪዲዮውን የምሰራው. So let's look at new words on this sentence. Okay? So የመጀመሪያው አዲስ ቃል የሚሆነው በዚህ ባረፍተ ነገር ውስጥ አይ የሚለው ነው. ሁላችሁም ይሄንን ታውቃላችሁ ብዬ ተስፋ አደርጋለሁ. አይ ማለት እኔ ማለት ነው. ሁለተኛው ደግሞ have የሚለው ነው. I have. Have ማለት የመሆን ግስ ነው ወይም ደግሞ ባለቤት መሆንን የሚያሳይ ነው. ኦኬ? ባለቤት መሆንን የሚያሳይ ግስ ነው. ኦኬ? Then an የምትለዋ ደግሞ ይቺ article ነች ከa e i o u ከነዚህ የእንግሊዘኛ ሌተሮች በፊት you see ከነዚህ የእንግሊዘኛ ሌተሮች በፊት ወይም ኦኬ a i o u ከነዚህ የእንግሊዘኛ ሌተሮች በፊት የምትገባ ነች ብዙ አይነት ትርጉም አላት ኦኬ አንድ ለማለት ይሆናል ሲንጉላር መሆንን ለመግለጽ ኦኬ እንደገና ደግሞ ካለ ለማለትም የሚጠቀምበት ጊዜ አለ በሌሎች አረፍተ ነገሮች ላይ ቼክ ስታደርጉ እንደዚህ ያለ ቃልን ለመተካት የምትገባበት ጊዜ አለ ለምሳሌ anonymous ብል ካለ ተቃውሞ ለማለት ነው ኦኬ ካለ ተቃውሞ all right ሌላው ደግሞ አዲስ ቃል እዚህ ጋር exciting የሚል ነው exciting ማለት አስደሳች ማለት ነው አስደሳች ኦኬ then ይህ ደግሞ announcement የሚለው መግለጫ ወይም ደግሞ ማስታወቂያ ኦኬ እንደ ሐሳቡ እየቀያየራችሁ ልትጠቀሙበት ትችላላችሁ አሁን ምንድነው የምጠይቃችሁ ነገር እዚህ አረፍተ ነገር ውስጥ ያሉ አዳዲስ ቃላትን ለማወቅ ጥረት አድርገናል አይ ሃቭ አን ኤክሳይቲንግ አናውንስመንት ከዛ ይሄንን ሐሳብ ከሰማችሁ በኋላ በአማርኛ ምን ለማለት እንደተፈለገ እንድትገልጹ እጠይቃችኋለሁ በሚቀጥለው ቪዲዮ እስከማገኛችሁ ድረስ በያላችሁበት ሰላም ሁኑ ቻው